ካላገባን ማንን ነው የሚያገባው? በነገራችን ላይ አያገባንም ካልን ደስ የሚላቸው ብዙ ምን ልበላቸው ግሩፖች አሉ። ለምሳሌ ቻይናዎች ደስ ይላቸዋል እኛ ካላገባን። አንድ ቀልድ ስለሰማው ነው። አንድ ህንድና አንድ ቻይና ተደባድበው አሉ። ከዛ አላቀቋቸው አበሾቹ አገላገ። ከዛ ቻይናው ደግሞ በሰው ሀገር መጥቶ ሰው ሲጣላ አፍርም እንደ ያላሉ። እዚህ ነው የተጣሉት በነገራችን ላይ። ማለት እኛ እንደ ሀገር ካልወሰድነው እንደ ሀገር ሊወስዱ በጣም ሬዲ የሆኑ በጣም በደስታ ብዙዋል። ልጆቻችንን እኛ የኛ ናቸው ብለን ተጠንቅቀን ካላስተማርናቸው ልጆቹን ኢንፎርም ለማድረግ ሚስ ኢንፎርም ለማድረግ ሼፕ ለማድረግ የትም መሄድ የለባቸው። በቤት ድረስ ይመጣል ብዙ ነገር። ስለዚህ መጀመሪያ ነገር የምላችሁ ነገር አሁን እዚህ ጋር የምናወራው ነገር የመጀመሪያው ነገር ፖለቲካ አይደለም። ካላመናችሁኝ ደግሞ ፖለቲካ ነው። ቢሆንስ ምን አለበት ማለት why would I care if it's good? ፖለቲካ በሉት ምን ልንገራችሁ አይደል? አንዳንድ ሰው ብዙ ጊዜ አሁን ባለፈው ከሰዎች ጋር ተገናኝቼ የሄድኩበት ቦታ ሁሉም ሰው እኔ ግን ፖለቲከኛ አይደለሁም እያሉ ያወራሉ። የሚያወሩት ግን ፖለቲካ ነው። ከዛ እኔ ደግሞ እኔ ግን ፖለቲከኛ ነኝ። ምን አለበት ፖለቲከኛ ብትሆኑ? ይሄ ሁሉ ከሀገር ተሰደን የሄድንበት የምትሉት በፖለቲካ ምክንያት ከሆነ if you don't like it why don't you be one? አሁን ፖለቲከኛ ሆኑ እያልኳቸው አይደለም። ብትሆኑስ ምን አለበት እያልኩ ነው። ምን ማለት ነው እሱ? አንዳንድ ጊዜ ብላይንድ የምንሆንበት ነገር በጣም የሚመለከተን ጉዳይ ነው። ስለዚህ አሁን ስለ ሀገር ማውራት፣ ስለ ትውልድ ማውራት፣ ስለ ለውጥ ማውራት የሆኑ ሰዎች የማያስነኩት ዞን መሆን የለበትም። ሁላችንንም ያገባናል፣ ሁላችንንም ይመለከተናል። ግን አሁን ምለውን ምንድነው እሱ መሰላችሁ? ሁላችንም ከመመልከቱ በፊት እኔን መመልከት አለበት። it has to be me። እኔ ቪዥን ሊኖረኝ ያስፈልጋል። እኔ አመለካከቴና አስተሳሰቤ መለወጥ አለበት። ከባዱና ጠቃሚው ነገር እኔ መለወጤ ነው። ከባዱና ጠቃሚው ነገር እኔ ባለ ራዕይ መሆኔ ነው። መስሪያ ቤቴ መሆኑ አይደለም፣ አገሬ መሆኑ አይደለም፣ መሪዎቻችን መሆናቸው እነሱ ሁሉ ጠቃሚ ነው። ግን እኔ መሆኔ በጣም ጠቃሚ ነው። ቅድም መቲ እንደውም ጫማዋን አውልቃ እግሯ ላይ አንድ ቁጥር አሳየችኝ። ምንድነው እሱ ምናምን ስላት በአማርኛ አንድ ቁጥር ተጽፏል እግሯ ላይ። ለምን አንድ ቁጥር አንድ እግር መሆኑን ተጠራጥራ ሊሆን ይችላል፣ አላውቅም። ግን it's really የአንድ ሰው የአንድ ጉልበት ከገባችሁ በኋላ አያገባኝ የሚለው ቃል ሊገባችሁ አይችልም። አክቹአሊ የብዙ ጉልበት ሚስጥሩ ያለው አንድ ውስጥ ነው። የአንድ ሰንሰለት ጥንካሬው የሚለካው በደካማው ሊንክ ላይ ነው ይባላል። አሁን ቅድመት ያለችው ነገር አለ። አሁን በአንድ ሰው ምክንያት በየሀገሩም የመጣውን ነገር ስናስበጣ ግን በአንድ ሰው መጥፎነት ስለመጣውም ነገር ማሰብ አለብን። በአንድ ሰው ደካማነትም የሚፈጠረውን ቀዳዳ ማሰብ አለብን። ስለዚህ በዚህ 3 ወር ውስጥ እኔ if need be የዛሬው ወሬያችን ቀለል ያለ ወሬ ነው፣ ጠቅላላ ወሬ ነው። ከፈለጋችሁ እኔ በኔ እንትን የዛሬውን ቆጣሪ አቆምላችኋል። የዛሬ አይቆጥርባችሁም ማለት it's not the issue. I want you to think። ሁላችንም እንድናስብ ፈልጋለሁ። ይሄ በጣም ሁነኛ የሚባል ጊዜ ይመስለኛል። በጣም ብዙ ችግር አለ፣ ብዙ ጥንቅጥ አለ። ነገር ግን ብዙ እድልም ስላለ ክሮስ ሮድ ላይ ስላለን አሁን የሚቀጥለው 3 ወር ስታስቡ ይሄ እኔ ነኝ አዲሷ ኢትዮጵያ የሚለውን ነገር ኢትዮጵያ ምን አይነት እንድትሆን እፈልጋለሁ የሚለውን ጥያቄ ለራሳችሁ እንድትጠይቁ ከቻላችሁ ቴብል ቶክ ብትጀምሩ ቤት
እናንተ ሰዎች እንደ ቤተሰብ እቺ ሀገር ምን አይነት እንድትሆንልን ነው የምንፈልገው? ልጆችን ጠይቁ፣ ባልና ሚስት ተጠያየቁ። ማለት በቃ this is we have to do it, we have to change it። የግድ ስብሰባ መጠራት የለበትም ስለ ሀገር ለማውራትና ስለ ትውልድ ለማውራት። ሲሪየስሊ እንጠይቅ፣ ሲሪየስሊ እናስብ። I am sure ብዙዎቻችሁ በግሩፕ እንደምትመጡ አውቃለሁ እዚህ። make it a group talk። በቻልነው መጠን ሰዎችንም ለማምጣት እንሞክራለን። እኔም የምናገርባቸውና የማስበባቸው ወይም ከእናንተ ጋር ለማሰብ መሞክርበት ጉዳይ እነኚህ ሶስት ነገሮች አስተሳሰባችን፣ ራዕያችንና ትውልዳዊ ትስስራችን ነገ የምትኖረዋን ኢትዮጵያ ይወስናል። አዲሷ ኢትዮጵያ በምንልበት ጊዜ ነገ የዛሬ 10 ዓመት የምናገኛትን ኢትዮጵያ ዛሬ እየሰራናት ነው ወይንም እያጠፋናት ነው። ምንም እያደረኩ ነው ሊል የሚችል ሰው የለም። there is nothing ምንም የሚባል ነገር የለም። ባለፈው ስለ ሐሳብ ስናገር እንዳልኩት አክቹአሊ አደገኛው ነገር ምንም አለማድረግ ነው። ባህል ከመሆኑ በፊት የሰዎች አስተሳሰብ የትንሽ ሰዎች እምነት ነበር። ግን የብዙ ሰዎች ስብስብና የብዙ ትውልዶች ጥርቅም ማንም የማይንቀሳቀሰውን ባህል ይሰራል። ባህል የሚሸኘው በተሰራበት መንገድ ነው። ባህል የተሰራው በጥርቅምና በስብስብ ስለሆነ ጥርቅምና ስብስብ ደግሞ የአንዳንድ ሰዎች አንድ ላይ መሆን ስለሆነ አሁን እኛ አንዱ ዓላማችን ባህልን መቀየር ነው። የባህል ቁልፉ ያለው አስተሳሰብ ላይ ነው። ለምሳሌ ከተማ ሲቆሽሽ እያንዳንዱ ቆሻሻ ለየብቻው ነው የተጣለው። እውነት ነው ውሸት ነው? አንድ ገረወይና ወይም ደግሞ አንድ የቆሻሻ ገንዳ ቆሻሻ ራሱ መጥቶ ሊወድቅ አይችልም የትም ሰፈር። there are people ለእያንዳንዷ ወረቀት፣ ብጣሽ፣ የሚሸት የማይሸት ላስቲክ ምን ሁሉም ቆሻሻ ባለቤት አለው። እንደው ሪሞት ኮንትሮል ኖሯችሁ ወደ ኋላ እንዲመለስና ወደ መጣበት እንዲመለስ ቆሻሻውን ብታደርጉት ከቆሼ ያለው ቆሻሻ አብዛኛው ቦሌ ሂልተን እንደሚሄድ ታውቃላችሁ። አስወረደስ አስተሳሰብም ልክ እንደዚሁ ባለቤት አለው። ጭንቅላት የሚባል ባለቤት ወደ ኋላ ሪዋይንድ ቢደረግ እያንዳንዱ ነፍሰ ገዳይነት ከጀርባው ሐሳብ ያለው፣ እያንዳንዱ በጎ ስራ ከበስተጀርባው አይምሮ አለ። ስለዚህ አሁን ባህልን ለመለወጥ ካስፈለገ አስተሳሰብን መለወጥ አለብን። አሁን ያለንበትን እንደ ሀገር ከብዙ መቶ ዓመታት በኋላ እና አንድ እንደኖረች እንደተከበረች ብዙ ታሪክ እንዳላት ሀገር የደረስንበትን የመጣንበትን ካልወደድ ነው ምን ማድረግ አለብን? እይታና ራዕያችን መቀየር አለበት። ምክንያቱም አሁን እዚህ ያደረሰን የነበሩትና ያልነበሩት ራዕዮች ተደምረው ነው። በተለይ ያልነበሩት አሁን ለምሳሌ ብዙዎቻችን በአገራችን ያለውን የጤና እንክብካቤ አንወደውም። ሐኪሞቹ ሰው አያከብሩም። ነርሶቹ በትክክል ለሰው ኬር አያደርጉም። ጥበቃዎቹ እንደ ዶክተር አክት ያደርጋሉ። በጣም ብዙ ጠይቀው ነው የሚያስገቡት። ካልፈለጉ ደህና ነህ ተመለስ ይላሉ። ካርድ ክፍል ያሉ ሰዎች እንደ እግዚአብሔር ነፍሳችንን የያዙ ይመስል ካርዳችንን እንደፈለጉ በማድረግ እኛን ወደዛና ወደዚህ ያደርጉናል። many things ሰው ብቻ ሳይሆን ባክቴሪያዎቹ ራሱ ይጫወቱብናል በትክክል ስላልተያዙ። ለምንድን ነው ታይላንድ ድረስ ተሄዶ ያ ሁሉ ብር ወጥቶ በማይገባን ቋንቋ ከቤተሰብ ርቀን ምን ፍለጋ ነው የምንሄደው? ታይላንዶች እኮ እንደዚህ አልነበሩም። 50 ዓመት ወደ ኋላ ብንሄዱ ዛሬ ዱባይ እየተደረገ የሚደረገው ነገር ሁሉ አልነበረም።
የዛሬ 50 ዓመት እኩል የነበርናቸው ሀገሮች አንዳንዶች ወደ ኋላ አንዳንዶች ወደ ፊት ሄደዋል። ምንድነው እሱ? የሆኑ ሰዎች አዩት አደረጉት። አሁን ማድረግ ማንችል ይመስላችኋል? እሱ አሁን ሰው ማክበር ጠቃሚ ነው። በቃ ራያችን ህመምተኞችን ማክበር ነው ከተባለ በጤና ሲስተሙ ሰው ማክበር ለምን አይቻልም? አይቻልም እንዴ? ሲምፕሊ እኮ መንገድ ላይ የማናውቃቸውን ሰዎች እንደምናከብር ያመጡትን ህመምተኞች ማክበር ነው። ሌላ ምንም ሳይንስ የለውም። ወይም ደግሞ በጣም ማቅለል ከፈለጋችሁ እናንተ መከበር የምትፈልጉትን ያህል ሌሎችን ማክበር ነው አይደል? እኔ መከበር እፈልጋለሁ፣ እሱ ነው ከሰጠው ሰው ከዛ በላይ አይፈልግም። ግን ራዕይ ይፈልጋል። ራሱን አይቀይርም። እኛ በበሬ በመናርስበት ጊዜ በበሬ የሚያርሱ አገሮች አልነበሩም አውሮፓውያን? አት ዋን ፖይንት አብረን አልነበረም በበሬ ያረስ ነው? እውነት ነው ውሸት ነው? ብዙ ነገሮችን እኮ አብረን ያደረግንባቸው ዘመኖች ነበሩ። ግን አንዳንድ ሰዎች እየመጡ አንከባለሉት። ራዕይ እንደ ጄኔሬሽን እየነቃን ያለንበት ጊዜ ስለሆነ ንቃታችን ግን የድንጋጤ ንቃት ሳይሆን የጥንቃቄ ነገር ግን ፖዚቲቭ የሆነ ንቃት። አሁን ይሄን ብዬ ልጨርስ። ድንጉጥ ንቃት አለ። ከደነገጠ ንቁ የተኛ አልንቁ ይሻላል። አርፎ ይተኛል፣ ሰውም አይረብሽ። ልታውቁት እሱን። ስለዚህ እናንተንም ጠይቃችሁ በጣም ኢንፎርማል ያርጌ ቢሊ አዝ አ ጄኔሬሽን መነሳት አንችልም ወይ? የቀደመው ትውልድ ብዙ ነገር የተሸከመ ብዙ ነገር ያረፈበት ስለሆነ ከኢሃፓም ከዛም አካባቢ ዘመን ጀምሮ ያው ኢሃፓ ዘመን ይባላል እንጂ ያው የሁላችንም ዘመን ነው። ነው ብዙ ነገር አለ እና አንዳንድ ጊዜ ያ የቀደመውን ትውልድ እንዴት አድርገን ነው እሱ ዲግኒፋይድ የሆነ ሲኒየሪቲውን የምንሰጠው? አንዳንድ ጊዜ ያው ስለዛ ትውልድ የምንለው ጥሩም ነገር አስቸጋሪ ነገርም አለ። ግን አሁን አስ አ ጄኔሬሽን እስቲ አሁን መሀል ላይ እና ታች ያለን ሰዎች ያንን ትውልድ እኛ እዛ ቦታ ስንደርስ የምንፈልገውን ነገር እንስጠው። እዚህ ጋር ያለው ትውልድ ደግሞ ትልቁ ትውልድ እንደገና ልጅ መሆን ብትችሉ እንዴት ነበር የምትኖሩት? መሀል ላይ በነበራችሁበት ጊዜ ብዙ ነገር እንዳጠፋችሁ እናንተ ባትነግሩንም እኛ መገመት እንችላለን። ስለዚህ አንዳንድ ጊዜ እኛ በ30 ዓመታችን ትልልቅ ነገር መርተን ዛሬ የ50 ዓመት ሰዎችን መተካት መፍራት የለብንም። እዚህ ጋር ያለው ትውልድ ትንሽ እጁን ፈታ ቢያደርገው፣ እዚህ ጋር ያለው ትውልድ ደግሞ ትንሽ ጡንቻውን ላላ ቢያደርገው፣ እዚህ ጋር ያለው ትውልድ ደግሞ ትንሽ አፉን ሰብሰብ ቢያደርግ ማለት ገና ብዙ ስለማያውቅ እንደ በጣም አዋቂ ባይሆን እዛ ጋር ያሉ ትንሽ ቢያወሩ really we can change ይሄን ነገር። I'm telling you ይሄን ነገር መቀየር እንችላለን። It's possible። ከኢንዲቪጁዋል ጀምሮ ወደ ፋሚሊ፣ ከፋሚሊ ጀምሮ ወደ ቢዝነስ፣ ከቢዝነስ ጀምሮ ወደ ከተማው። ለምሳሌ ይሄን ከተማ ማንንም ሊለውጠው አይችልም ከከተማው ነዋሪ በቀር። ስለዚህ እኔ ነኝ የሚለውን ነገር ከያዝን፣ እኛ የሚለውን ነገር ካልጣልን፣ ሁለቱን ነገር ስበን አንድ ላይ ካደረግን ምን የሚመጣውን አዲስ ኢትዮጵያ የምንወደው ይመስለኛል። ስለ ሀገር በጣም ብዙ ትልልቅ ነገር እየተናገርን ግን ስለ ግለሰብ ግድ የሌለን ግለሰቦችን የምንጨፈልቅ ከሆነን ነገ የተጨፈለቀውን ግለሰብ የምትመስል ሀገር እናገኛለን።
እንደ ግለሰብ የራሴን ኃላፊነት እየሸሸሁኝ እኔ ሁሉንም ነገር ኤክስተርናላይዝ እያደረኩኝ ልክ በመናገረው ትልልቅ ቃላት ብቻ ውስጥ ተከብቤ የምኖር ከሆነ ነገ ማገኛት ሀገር ዛሬ ኤክስተርናላይዝ አድርጌ የጠላኋትን ሀገር የሚመስል ሀገር እሰራለሁ። ኃላፊነትን የሚወስድ ለመስራት የቆረጠ ራእዩን ለማግኘት የሚተጋ እንደ ትውልድ ብቻውን ሳይሆን አብሮ ተሳስሮ ለመኖር የወሰነ መሬቱ ላይ ከመስራቱ በፊት ጭንቅላቱን በርብሮ ለማስተካከል ዝግጁ የሆነ ትውልድ ሬስ ካደረግን I'm telling you አሁን በጣም ኦፖርቹን ታይም ነው። ጥሩ ጊዜ ይመስለኛል። በጣም ብዙ የሌለን ነገር አለ፣ ግን የሌለን ነገር ሁሉ ያለበት ቦታ አለ። ስለዚህ የአንድነት መሰረት የሆነውን አንድ የሚለውን ቁጥር አንድ ሰው ወደፊት እናምጣው። ግን ያንን አንድ ሰው ስናመጣ አንድነት የሚባለውን ነገር አፍርሰን መሆን የለበትም። ምክንያቱም የአንድ ህልውና ያለው በአንድነት ውስጥ ስለሆነ አንድነት እንዲኖር አንድ ሰው ያስፈልጋል። አንድ ሰው ግን ብቻውን ያለ አንድነት ምንም ነው። ስለዚህ ሁለቱን በኦር ሳይሆን በኤንድ እንያዛቸው። እያንዳንዱ አንድ ሰው ኢምፖርታንት ነው። ግን የዛ ሰው አንድ ሰውነት በአንድነት ውስጥ እውነተኛውን ትርጉምና ዓላማ ያገኛል። አይኔን አይን ያደረገው ፊቴ ነው። ግን ፊቴን ደግሞ ፊት ያደረገው አይኔ ነው። ኢቭን ሁለቱ አይኔ አንዱ ብቻውን ሲሆን ለመጥቀስ ካልሆነ በስተቀረ ዴፕዝን ለማየት ፕሪሲሽንን ለማምጣት ሁለት አይን ያስፈልጋል። በአንድ አይናችሁ እንዲ ጫፍ ነገር ያለው መንካት አትችሉ። እንዲ ነው የሚለው አይናችሁ። ስለዚህ እኔ ያለ ሌላው ዩዝለስ ነኝ፣ አንድነት ማለት ነው። ሌላው ያለ እኔ ዩዝለስ ነው፣ አንድ ማለት ነው። ሁለቱንም እንድናምን ያስፈልጋል። ቴንክ ዩ። እግዚአብሔር ይስጥልኝ።